እንደ ልቤ የተባለ ማን አፍተር ጋድስ ኦውን እንደ እግዚአብሔር ልብ የሆነ ሰው ከብሉይ ኪዳን ቅዱሳን ወይም ገጸ ባህርያት በጣም ትልቅ የሆነውን ከትልቆቹ አንዱ የሆነውን ሰው እናያለን ዳዊትን ጌታችን ኢየሱስ ክርስቶስ ራሱ የመጣው ከዳዊት ወገን እንደሆነ እናውቃለን ስለ ዳዊት በመጽሐፍ ቅዱስ ላይ 982 ጊዜ ተጽፏል ማንም የዚህን ያህል የተነገረ የለም ግማሹ ያህል የተነገረው ዳዊት ከመሞቱ በፊት ግማሹ ደግሞ ዳዊት ከሞተ በኋላ ነው ሶስቱን ጥቅስ ብቻ ነገራችኋለሁ መጀመሪያ ዳዊት የተጠቀሰበትን መጨረሻ ዳዊት የተጠቀሰበትን መሀል ላይ ያለውን የዳዊትን ስለ ዳዊት የተባለውን ብቻ የመጀመሪያው መጽሐፈ ሩት ላይ ምዕራፍ አራት 17 ላይ እንደዚህ ይላል ሴቶችም ጎረቤቶችም ለኖሐሚን ወንድ ልጅ ተወለደላት እያሉ ስም አወጡላት ሩት የወለደችው ልጅ ማለት ነው ከቦኤስ ስሙንም ኢዮቤድ ብለው ጠሩት እርሱም የዳዊት አባት የእሴይ አባት ነው ብሎ የእሴይ ልጅ ደግሞ ዳዊት እንደሆነ እናቃለን ስለ ዳዊት አያት በመወለድ ነው ዳዊት ለመጀመሪያ ጊዜ በመጽሐፍ ቅዱስ ላይ የተጻፈው ሁለተኛ መሀል ላይ ያልኳችሁ ደግሞ ስለ ወንጌል የሚናገረው ነው ሮሜ አንድ ምታቁት ቃል ይህም ወንጌል ይልና ከዳዊት ዘር ስለተወለደ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለሱ ነው ስለ ልጁ ነው እርሱም ጌታችን ኢየሱስ ክርስቶስ ነው ብሎ ይናገራል የመጨረሻው ራእይ ሀያ ሁለት ላይ የተጠቀሰው ነው ጌታችን ኢየሱስ ክርስቶስ ነው ራሱ የሚናገረው ራእይ ሀያ ሁለት አስራስድስት የመጨረሻው መጽሐፍ የመጨረሻው ምዕራፍ ማለት ነው አስራስድስት እንዲላል እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክረላችሁ መላአኬ ላኩ እኔ የዳዊት ስርና ዘር ነኝ የሚያበራም የንጋት ኮከብ ነኝ ብሎ ይናገራል ራሱን በዳዊት የዳዊት ዘር ነኝ ብሎ ይናገራል ወገኖቼ በምድር ላይ በጣም ብዙ ዘመን የኖረው ማን ነው ማቱሳላ ይባላል ማቱሳላ ዓመት ኖረ ስንት ዓመት ኖረ ዘጠኝ መቶ ስልሳ ዘጠኝ ዓመት ኖረ ዳዊት የኖረው ሰባ ዓመት ነው ማቱ ሳላም ዘጠኝ መቶ ስልሳ ዘጠኝ ዓመት ኖረ ሞተም ይላል እግዚአብሔር ቃል ዳዊት ግን ሰብ ዓመት ኖረ እንደዚህ ይላል ስለ ዳዊት ሲናገር ዳዊትም በራሱ ዘመን የፈለገው ማድረግ በሚችልበት ጊዜ ማለት ነው በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ከአባቶቹ ጋር ተጨምሮ መበስበስን ይላል ማቱሳላ የዳዊትን አስራ አራት ጊዜ ነው የኖረው ግን ኖረ ሞተም ዳዊትስ የእግዚአብሔርን አሰብ አገልግሎ አንቀላፋ ምረጡ እንደ ማቱሳላ ወይስ እንደ ዳዊት ለነገሩ የማቱሳላ መድሜ የለም ከዳዊት የምንማራቸው እንደዚህ እንደ ደመና በዙሪያችን ካሉልን ከተባሉት ከዳዊት የምንማራቸውን ኳሊቲዎች ወይም ደግሞ የህይወት ተሞክሮች ነው ዛሬም ማካፍላችሁ ለመሆኑ እግዚአብሔር ዳዊትን እንዴት እንደ ልቤ አለው ዳዊት ያመነዘረ ሰው የሰው ሚስት የነጠቀ ሰው ባሏንም ያስገደለ ሰው ነው ግን እግዚአብሔር ምን አለው እንደ ልቤ አለ ሁላችንም እንቆምና ሁለት ቦታ ሁለት ቃል አነብና በአጭሩ ጸልን ወደ እግዚአብሔር ቃል እንሄዳለን አንደኛ አንደኛ ሳሙኤል 13 14 ላይ ያለ ቃል እናነባለን አንደኛ ሳሙኤል ምዕራፍ 13 14 ላይ ስለ ሳኦል ነው የሚናገረው አሁንም መንግስትህ አይጸናም አለ ነው የሚለው ሳሙኤል እግዚአብሔር እንደ ልቡ የሆነ ሰው መርጧል እስቲ እንደ ልቡ በሉ እግዚአብሔርም ያዘዘህን አልጠበክምና እግዚአብሔር በህዝቡ ላይ አለቃ ይሆን ዘንድ አዞታል አለው ይላል ሁለተኛው ቃል ደግሞ ሐዋርያት ነው እርሱንም ከሻራው በኋላ ይላል ማንን ሳኦልን ማለት ነው ዳዊትን በእነርሱ ላይ እንዲነግስ አስነሳው ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘው ይላል እንጸለያለ እግዚአብሔር አምላካችን ሆይ እጅግ አርገ እናመሰግናለን እንባርከዋለን ከፍ እናደርገሃለን በዚህ ስለ ፈሰሰው መንፈስ ስለ መልካም ያምልኮ ጊዜ የጸሎት ጊዜ እጅግ አርገን እንባርካለን አሁንም ክብርህን እንድትገልጥ ቃልህን ልከን እንድትፈውሰን እንትገስጸን እንድትዘልፈን እንድታቀናን እንድታነሳን እንድትመክረን ወደ ሐሳብና ፈቃድህ እንድታስገባን እንድትባርከን እምነትን እንድትጨምርልን እንጸልያለን ለተናጋሪ የሚሆን ጸጋ ለባሪያህ እንድትሰጠኝ ለመስማት የሚሆን ጸጋ ለቅዱሳን ህዝብህ እንድትሰጥ ለመኖር የሚረዳ ጸጋ ደግሞ ለሁላችን ይሰጣል በዚህ በሚሆነው ነገር ሁሉ ክብሩን አንተ ውሰድ በጌታ በኢየሱስ ስም አሜን ቅድም እንዳልኳችሁ የዳዊት ታሪክ በጣም ሰፊ ነው 982 ጊዜ ስሙ የተጻፈን ሰው ታሪክ በዚች በአርባ ደቂቃ ምናምን ማንሳት ያስቸግራል ግን በጣም የተጨመቀ ጁስ ማለት ነው በጣም የተጨመቀ ነገር ነው ምነግራችሁ ዳዊት የስሙ ትርጉም ቢላቭድ ማለት ነው ወይም የተወደደ ማለት ነው ግን ዳዊት በእርግጥ የተወደደ ብቻ ሳይሆን እግዚአብሔርንም በጣም የሚወድ ሰው እንደሆነ በኋላ ላይ እናያለን የእሴ ስምንተኛ ልጅ ነው ስምንተኛ ልጅ ማለት በዘመኑ ባለ ፋሚሊ ፕላኒንግ ወይም ደግሞ የቤተሰብ ምጣኔ ማናችንም ቤት የማይወለድ ማለት ነው ወይም ብዙዎቻችን ቤት የማይወለድ ስምንት ልጅ ማን እንዳለው አላቅ ያው ዋናው የእግዚአብሔር ሰው የሚወለደው ስምንተኛ ላይ ነው ማለት አይደለም በኋላ ላይ ያቆማችሁትን ሄዳችሁ እንዳትቀጥሉ እኔ የመጀመሪያ ልጅ ገና ሲወለድ ስሙን ዳዊት ብየዋለው ስለዚህ አይመለከተኝ ዳዊት በሳሙኤል የተቀባ ነው ገና በአስራአምስት ዓመቱ የበግረኛ የነበረ በኬብሮን ላይ ሰባት ዓመት በኢየሩሳሌም ላይ ሁሉንም እስራኤልንም አጠቃለው 3 3 ት ዓመት የገዛ በአጠቃላይ በ ዓመቱ ነግሶ አርባ ዓመት ያህል ለቅሶ በሰባ ዓመቱ የሞተ ሰው ወይም መበስበስን ከአባቶቹ ጋር ተጨምሮ መበስበስን አየ የተባለ ሰው ነው ስለዚህ ስለ ዳዊት የምናያቸው አምስት የህይወት ኳሊቲዎች በአጭር ባጭሩ ሰፊ እያንዳንዱ አንዳንድ ሳምንት ይፈጃል ግን አጨራጨር ነው የምናገረው አምስት ኳሊቲዎች እናያለን እኔ እንደሚመስለኝ የእግዚአብሔር ቃል ብዙ ጊዜ እንደዚህ ላለውኝ የእግዚአብሔር ቃል ወይ መድሃኒት ነው አሊያም ደግሞ ከትባት ነው ይላችሁ የመዳኔት ጥቅም ለበሽተኛ ነው መዳኔት የሚሰጠው ለበሽተኛ ነው ክትባት የሚሰጠው ደግሞ ለጤነኛ ነው ለጤነኛ ለምን ይሰጣል ካላችሁ ነገ ከሚመጣ ነገር እንዲጠብቅ ነው የሚሰጠው ስለዚህ ይሄ ነገር አይመለከተኝም የምትሉት የእግዚአብሔር ቃል ውስጣችሁ ተቀምጦ ይጠብቃችኋል ደግሞ አይ በዚህ ጉዳይ ላይ ህመም አለብኝ ለምትሉት ደግሞ መድኃኒት ይሆናቸዋል ቁጥር ዳዊት ያላጠፋ ያልተሳሳተ ሰው ሳይሆን የተመለሰ ሰው ነው የመጀመሪያው ቁጥር ዳዊት የተመለሰ ሰው ነው ወደ እግዚአብሔር የተመለሰ ሰው ነው ስቷል አጥፍቷል ግን ተመልሷል በሁለተኛ ሳሙኤል 11 ላይ ታሪኩን ባጭሩ ነግራችኋለሁ ዳዊት አንድ ቀን ነገስታት በዘመን መለወጫ ላይ ነገስታት ወደ ሰልፍ በሚወጡበት ቀን ዳዊት ቤት ቀረ ይላል ኢየሩሳሌም ቀረ ኤልያብን ሌሎቹንም የጦር አለቆች ሰደደና እሱ ቤቱ ቀረ ወደ ማታ አካባቢ ከምንጣፉ ላይ ተነሳና ሰገነቱ ላይ መመላለስ ጀመረ ይላል ቴራስ ማለት እንችላለን በዚህ ዘመን ሰገነቱ ላይ ሲመላለስ አንዲት ሴት ስትታጠብ አየ ይላል እንግዲህ የድሮ ቤተመንግስት እንደዘመኑ ዘመኑ ቤተመንግስት ከህዝብ ጋር በጣም የተራራቅ አይደለም ማለት ነው ልክ ላይ ቆሞ ቴራሱ ላይ ቆሞ የሆነ ስትታጠብ ካየ ሰፈሩ ቀርብ ነው ማለት ነው ስትታጠብ አየ ይልና ነገሩን የበለጠ ክፉ የሚያደርገው ደግሞ ሴትየዋ መልከ መልካም ነበረች ይላል ሁለት መጥፎ ነገሮች የተገናኙ ዳዊት ሴትየዋ ራቁቷ ሆና ስትታጠብ መቼም ልብስ ለብሶ የሚታጠብ የለም ስትታጠብ አየ ከዛ መልከ መልካም ነበረች ይላል በዚህ ላላችሁ ወጣቶች እንነግራችሁ ነገር እባካችሁን ሰውን ራቁት አትዩ ወደ ክፉ ነገር ይጠላችኋል የሰው ራቁት የት ይታያል ብትሉ አገሩን ሁሉ ብትዞሮ ሰው ራቁትን አታዩም እዚህ ውስጥ ግን ብዙ ራቁት አለ ጠቅጠቅጠቅ አርጋችሁ እክሊካ ወይ የምታዩት ራቁት ነገር አለ በጣም ክፉ ነው መጥፎ ነገር ላይ ነው የሚጥሎሱ በጣም ክፉ በሽታ ላይ ነው የሚጥለው ፖርኖግራፊ የአሜሪካን ሀገር 30 ሚሊዮን አዲክት አሉ ይባላል 30 ሚሊዮን እና በቀን ከዘጠኝ ሰዓት እስከ 12 ሰዓት ድረስ ያንን ያያሉ ምንም የሚታይ ነገር የለውም እኮ የሚታይ ነገር የለውም እስከ ስለማይችሉ ማለት ነው የዛን ጊዜ ብቻ ዳዊት ቀጥታ ስርጭት ላይ ገባ ማለት ነው ዘመን ፖርኖ የለም ብቻ ጊዜ ይ የሆነ ፖርኖ አየ ማለት ነው እና ማናት የኦሪዮ ሚስት ቤርሳቤ ናት አሉት ወይ የሰው ሚስት ናት እንዴ እሱማ ትቅር አላለም አምጧት አለ መጣች ከዳዊት ጋር ገባች ከርኩሰቷም ነፅታ ስለነበረ ከእርሱ ጋር ተኛችለ አብሯተኛ እና እርጉዝ ነኝ እርግዣ ያለው ብላ ላከችበት እርግዣ ያለው ብላ ስትልክበት ምናልባት ለዛ ብሎ አልተጻፈም የእሷን እርግዝና ለመሸፈን ለጦር አለቃው ለኤልያብ ደብዳቤ ጻፈና ኦሪዮንን ላክልኝ አለው ላክልኝ አስመጣልኝ አለው ኦሪዮን መጣ እንዴት ነው የሰልፉ ነገር ምናምን ብሎ ጠየቀው ነገረው ስለ ሰልፉ ነገር በላጠጣ ሂድ ቤት ሂድና ተኛ አለው ሂድ ቤትህ ከቤት ጋር ቤተሰብ ጋር ሂድ አለው ያ ደግሞ ሰውየው ገራገር ነገር ነው ምስኪን ነው በደጁ ላይ ተኛ ይላል ከዛ ዳዊትን እንዳልሄደ ሲነግሩት ጠራውና ለምን ቤት አልሄድክም አሉት አለው የእግዚአብሔር ድንኳን ታቦት ድንኳን ውስጥ ሆኖ ህዝቡ ሙሉ ለጦርነት ተበትኖ እኔ ወደ ቤቴ ሊሄድ እንጀራ ልበላ ከሚስቴም ጋር ልተኛ አላደርገውም አለ እሺ ነገ አለው በማግስቱ ዳዊት ጠራው ዳዊት ጠራውና አሰከረው ይላል እንግዲህ ንጉሥ ሲጋብዝ እምቢ አይባልም ጣጣ እያለ ማለት ነው በላይ በላዩ በላይ በላዩ እያረ ሰውየው ሰከረ ከዛ የግድያ ትእዛዝ ለራሱ ሰጠው ለጦር አዝማቹ ወይም ለጦር መሪው ሰልፍ በሚኖርበት ጊዜ ፊተኛው ላይ አሰልፉት እና እርሱ ፊት ከተሰለፈ በኋላ እናንተ ወደኋላ ሽሹ ይሙት ብሎ ትእዛዙን ሰጠው ወረቀቱን አጣጥፎ ይዞ ሄዶ ምን እንደሆነ አያቅም የንጉሥ ትእዛዝ ነው ገልጦ ያነበብ ገልጦ ያነበው ኖሮ የጠፋ ነበር ሌላ ቦታ ገልጦ አላነበበም ሄዶ እንግዲህ የጦር አመራር ምናምን ሊመስለው ይችላል ወስዶ ሰጠው ኤልያብም እንደተባለው አደረገ ኦሪዮንም ሞተ በዛ እግዚአብሔር ናታንን ላከ ነቢዩ ናታንን በሚገርም ጥበብ ናታን ዳዊትን አናገረው በምሳሌ ሁለት ሰዎች ነበሩ አለም አንደኛው ሰው በጣም ሀብታም ሁሉ ነገር የተረፈው ብዙ በጎች በጎችና የከብቶች መንጋ የነበረው ሰው ነበር አለ። ሁለተኛው ሰው ግን ድሃ ነበረ አንዲት በግ ነበረችው ያሳድጋት ነበር በብብቱ ውስጥ ታቀፏት እንደ ልጁ ነበረች ለዛ ለሀብታሙ እንግዳ አንድ ቀን መጣበት የሆነ ነገር ማዘጋጀት ስለነበረበት ከራሱ በጎች ወስዶ ማረድ ሳሳ ከሀብታሙ የነበረችውን አንዲቷን በግ ወስዶ አረደው አለ ዳዊት ተበሳጨና ይሄ የሞት ልጅ ነው አለ መገደል አለበት አለ መለስ በወሰደው በግ ፋንታ አራት ጥፍ ይመልስ አለ ናታንም ክብር ለጌታ ይሁን በመጽሐፍ ቅዱስ ስላሉ ነቢያት ተለልቆቹን ሀብታሞቹን ምናምኖቹን ልክናችሁ የማይሉ ናታንም እንዲህ አለ ንጉስ ዳዊት ወይ ያ ሰው አንተ ናል በጣም ሪስክ ነው ንጉስን እንዲ ማለት የሰው ሚስት ወሰድህ ባሏንም ገደልህ አለው አስገደልክ አደለም ያለው ገደልክ በሞአባውያን ሰይፍ ገደልከው አለው በሁለተኛ ሳሙኤል 1213 ላይ ዳዊት የተናገረው ነገር በጣም ደስ የሚልና ላካፍላችሁ እሱን ልነግራችሁ ይፈልጋሉ እንዲህ አለ ዳዊት ዳዊትም ናታንን እግዚአብሔርን በድህ ያለው አለ ኳሊቲ ነምበር ዋን እግዚአብሔርን በድህ ያለው ሶሪ ከዛ መዝሙር ምሳ አንድን ዘመረ ይላል የዛን ቀን በድይ ያለው ብቻ ሳይሆን መዝሙር ሁሉ አወጣ እንዲሚል መዝሙር ይላችሁ ርዕሱ እደዚህ ይላል ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል አቤቱ እንደ ቸርነት መጠን ማረኝ እንደ ምረትን ብዛዝ መተላለፌን ደምስስ ከበደለ የፈጽሞ ጠበኝ ከኃጢአቴም ማንፃኝ እኔ መተላለፌን አውቃለውና ኃጢአቴም ሁልጊዜ በፊት ነውና አንተም ብቻ በደልኩ በፊትም ክፋትን አደረግኩ በነገርም ትጸድቅ ዘንድ በፍርድም ንጹህ ትሆኑ ዘንድ ይላል ከሰባት እስከ አስር በሂሶ ጥርጨኝ ነጻም አለው እጣበኝ ከበረዶም ይልቅ ነጭ ይሆናለው ሀሴትንና ደስታን አሰማኝ የሰብረካቸውንም አጥንቶቼ ደስ ይላቸዋል ከኃጢአቴ ፊትህን መልስ በደሌንም ሁሉ ደምስስልኝ አቤቱ ንጹህ ልብን ፍጠርልኝ የቀናውንም መንፈስ በውስጥ ለሱ ብቻ ሳይሆን እኛ ሁሉ ኃጢአት ስንሰራ የምንዘምረውን መዝሙር አቀበለን መጽሐፍ ቅዱሳችን ከሌሎች የሃይማኖት መጽሐፎች የሚለየው ቅዱሳን ተብለው የተጠቀሱ በሌላ ሃይማኖት መጽሐፍ ውስጥ ያሉት ፍጹምነታቸው ብቻ ነው የተጻፉ እኛ መጽሐፍ ውስጥ ከነ ድካማቸው ተሰጥቶናል ከብርታታቸው ብቻ ሳይሆን ከድካማቸውም እንማራለን ሰው ሰው ይሸታሉ መልአክ መልአክ አይሉ በመጽሐፍ ቅዱስ ላይ የተጠቀሱት ሰዎች ቅዱሳን በሙሉ ወገኖቼ የተመለሱ ናቸው እንጂ ያልተሳሳቱ አይደሉም ሙሴ ነፍሰ ገዳይ ነበረ ሙሴም ግብፃዊውን ገደለ አሸ ውስጥም ቀበረ ተብሎ ተጽፏል ግን ተመልሶ እግዚአብሔርን አገለገለ ኤልያስ ኤልዛቤልን ፈርቶ በእግዚአብሔር መታመንትቶ የኮበለለ ሰው ነበረ እግዚአብሔር ሲናገረው ተመለሰ ሶስት ሰዎችን ቀብቶ ነው ሄደው ዮናስ ወደ ተርሴስ ኮበለለ እግዚአብሔር መሳፈሪያን አዘጋጀ በአሳ ነባሪ ሆድ ውስጥ ሆኖ ዮናስም ወደ እግዚአብሔር ጫ ይላል አሳ ነባሪ ሆድ ውስጡ ሆነው ንስው አገባ ጴጥሮስ ጌታን ሶስት ጊዜ ካደሰው ነው እነዚህ ሁሉ ቢክዱ አልክድም ብሎ ማንም ሳይክድ እሱ ካደ ሶስት ጊዜ ካደና በሶስተኛው ዶሮ ሲጫው ጌታ ዞር ብሎ ሲያየው ጴጥሮስም ምርር ብሎ አለቀሰ ምርር ብሎ ብአለቀሰ ል ቶማስ ጌታ በተሰበሰቡበት ሰላም ለእናንተ ይሁን ብሎ በመጣ ጊዜ በመካከላቸው አልነበረምና ስለ ኢየሱስ መነሳት ሲነግሩት አላምንም አለ የማይሆን ነገር ነው አላምንም አለ እሱ መጥቶ አይኖቼ እራሱ ካላዩ ጎኑ የተወጋውን ራሴ በጣቴ ካልከተትኩ እጁ ውስጥም ደግሞ ጣቴን ከትቼ ከንፈርም ርጌ ነው ማምነዋል ሀያፍቱ ከንፈርም ቢያሳየኝ ራሱ አላምንም አለ ጌታ ለሁለተኛ ጊዜ መጣና ሰላም ለእናንተ ይሁን ቶማስ አለው ጌታዬም ብሎ ሰገደ እናና እጅህን ቁስሎች ያስገባና በጎኔ ከተተው ሲለው መቶ ከተተ አይለም ጌታዬም አምላኬም ብሎ ሰገደለት ይላል ስለዚህ እነዚህ ሁሉ ያጠፉ ሰዎች የተመለሱ ናቸው ሰው ነው የማይበድል ሰው የለም ዳዊት በጣም እኛ ቤተሰብ ውስጥ በጣም የተወደደ ነው የመጽሐፍ ቅዱስ ጥናት ነው አንድ ጊዜ በቤተሰብ እናጥና ብለን ማለት ነው ባለቤቴ ከሶስት ልጆች ጋር እና ዳዊትን በጣም ነው የምንገረምበት አቤት የዳዊት ህይወት እያልን አንድ ቀን ቅድም ያነበብነውን የሁለተኛ ሳሙኤል ምራፍ 11 ታሪክ ስናነብ ልጆቹ ሾክ አረጉ እያናቋለን እነሱ ያውቁትም ታሪኩን እንዴ ብለው ማለት ነው ኋላ ምን ተማራችሁ ምን ሲባል ዳዊት የሚባለው የእኔ ልጅ ማለት ነው ትልቁ አንተ ምን ተማርክ ሲባል ለካ ዳዊትም ሰው ነው አለ እኔም ሰው በሉ እንደገና በሉ ልንበድል ልንስት ልንወድቅ እንችላለን ቁም ነገሩ መመለስ እግዚአብሔር በሚመለስ በድይ በሚል ምህረትን ምን ሰው ነው የሚደሰተው አዳም እግዚአብሔር መቶ ሲያናግረው ምን አለ እሷ ናት ሔዋንስ ጋር ሲመጣ ምን አለ እባቡ ነው ሳኦል ጋር መቶ እግዚአብሔር ሲናገር ሲናገረው ለምን ሰዋ ሲለው ምን ላርጋን ታረፈድ ካለው መዝሙር 325 ላይ ያለውን ቀላም ብብላችሁ መዝሙር 325 ላይ እንደዚህ ይላል ኃጢአቴን ለአንተ አስታወቅኩ እግዚአብሔር ስለማያውቅ አይደለም አጥያታችንን ግን እንድናስታውቅ ይፈልጋል አስታወቅኩ በደሌንም አልሸፈንኩ ለእግዚአብሔር መተላለፌን እነግራለው አልኩ አንተም የልቤን አጢአት ታውክልኝ ለሚጸጸት ለሚናዘዝ ለሚመለስ እግዚአብሔር መረት አለው። ክብር ለጌታ ስለዚህ ወገኖቼ ሰበበኛ እንሆን ምንም አይጠቅምም ሰበበኛ መሆን እንደሚያስቅ ታሪክ ሰምታችሁ እንደሆነ አላቅም ሰከረሙ ጠዋት ተነስቶ የሄደ ስልክ እንጨቱን ገጭ ትራፊኩ መቶ አቤት ምን ነው ሲለው እሱ ነው የገባብኝ ምኑ ሲለው ስልክ እንጨቱ ምንም አይሰራም ማሳብም ሶሪ አጥፍቼ ነው ደክሞኝ ነው ምናም ማለት ይሻላል ስለዚህ የቁጥር አንድ ማጠቃለያ እግዚአብሔር የሚመለሰውን የሚጸጸተውን ንስሐ የሚገባውን መንገዱን የሚቀይረውን ሰው እንደ ልቤ ይለዋል ርዕሴ እግዚአብሔር እንደ ልቤ የሚለው ሰው ማን ነው የሚል ነው ርእሴ ካልተናገርኩ ቅድ እንደ ልቤ የሚለው ሰው ነምበር ዋን የሚመለስ ሰው ሰው ነው ፍጹም የሆነውን ሰው አይደለም ፍጹም የሆነም ሰው የለም ቁጥር ሁለት ዳዊት ሰው ነው በራሱ እጅ የማይበቀል ሰው ነው የእግዚአብሔርን ምረት የሚቀበል ብቻ ሳይሆን ምረቱንም የሚሰጥ የሚያካፍል ሰው ነበር በጥቂት ምሳሌዎች ይነግራቸዋሉ የመጀመሪያ ውስጥ ከሳኦል ጋር ነው ከሳኦል ጋር ያለውን ታሪክ ብዙ እናውቃለን እነዛ ሴት ዘፈን የዘፈኑት ሴቶች ናቸው መከራ ያመጡበት በዳዊት ላይ ጎልያድን ካሸነፈ በኋላ ሳኦል ሺ ገደለ ዳዊትም እልፍ ገደለ የሚል መዝሙር ሲዘምሩ ሳኦልም ይሄንን ሰማና ለእሱ ለእኔ ለሱ እልፍ ሰጡት ከዚያን ቀን ጀምሮ ሳኦል ዳዊትን በምቀኝነት ተመለከተው ይላል ከሱ ነው የሚጀምረው ሳኦል እድሜውን ሁሉ ለዳዊት ጠላት ሆነ ተብሎ ተጽፏል ከግንብ ጋር ሶስት ጊዜ ሊያጠብቀው እንደሞከረ መጽሐፍ ቅዱሳችን ይናገራ 3ት ጊዜ በቅርብ ርቀት ላችሁ ነገስታት ተዋጊዎች ናቸው እነሱ አይስቱም ስለዚህ ሳኦል ዳዊትን ሳተው ማለት ትክክለኛ አገላለጽ አይደለም እግዚአብሔር ከሳኦል ጦር አዳ ነው የሚለው ነው ትክክለኛ አገላለጽ ምክንያቱም ከዚህ ጋርና እዚህ ጋር ሆኖ እንደዚህ መሳት አይቻልም መሬት መሳት ማለት ነው ሶስት ጊዜ ሳት ይሄ ሳኦል ይሄ ጠላቱ ሁለት ጊዜ በዳዊት እጅ ወደቀ ሁለት ጊዜ ያው ዝርዝሩን እናንተንብቡ በመጀመሪያው ጊዜ የልብሱን ዘርፍ ቆርጦ ሄደ የተኛበትን ወገቡን ሊፈትሽ ወደ ጫካ ገባ ይላል ዛ ጊዜ ቆርጦ ሄደ ሌላ ዋሻ ውስጥ ገብተው ተኞ የዛን ጊዜ ጦሩን አጠገቦ የተተከለውን እና ውሃ መጠጫውን ይዞ ሄደ እና እጅን አላነሳም አለ እግዚአብሔር በቀባው ላይ አላነሳም አለ ሳኦል ዳዊት እንዳለው በራሱ ጊዜ ሞተ በሰልፍ ላይ ሞተ ሲሞት ያደረገው ነገር ነው የሚገርመው ታሪኩን መጽሐፍ ቅዱስ በሙሉ ገብታችሁ ስታነቡ ሳኦል የሞተ ቀን ዳዊት የምስጋና ፕሮግራም ለማዘጋጀት ያለበት ምክንያቱም እግዚአብሔር ገላገለው በቃ በእጁም አልሞተም በራሱ ጊዜ ሞተ የምስጋና ፕሮግራም ሳኦል የሞተ ቀን ዳዊት እስከ ማታ ድረስ ጾመ ምርር ብሎ አለቀሰ የለቅሶ ሙሾ አወጣ ያንንም ሙሾ ይሁዳዎች እንዲማሩ አደረገ ይላል ሁለተኛ ሳሙኤል አንድ ከ17 እስከ 27 ሙሾ እዛ ላይ አለ ሙሾ ለቅሶ ሙሾ አቤት አያላን እንዴት ወደቁ ምና ምና እያለ ያለ ነገር ይናገራል እዛ ላይ ነው ነው ሁለተኛ አቤሴሎም አቤሴሎም የዳዊት ሶስተኛ ልጅ ነው አቤሴሎም የታወቀው በውበቱና በቆንጅናው በፀጉሩ ነው በተለይ ምንም እንከኔ ከራጽ ፀጉሩ እስከ ግር ጥፍሩ ድረስ እንከን የሌለው ሰው ነበር ይላል ፀጉሩ በተለይ ስለሚከብደው በየአመቱ ይቆረጥ ነበር ይላል እና መቶ ሰቅል ይመዝን ነበር ፖንት ቱ ኪሎግራም ማለት ነው ጸጉር እንግዲህ አይመዝንም አይደል ሁለት ነጥብ ሁለት ኪሎግራም የሚመዝን ጸጉር እኔ የድረስ እንደሚሄድ አላቀም እሱም በየአመቱ እየተቆረጠው በጣም የሚገርም ሰው የሚያምር ሰው ነበረ ውጭው የሚያምር ውስጡ ግን በጣም ክፉ የነበረ ሰው ነው ማለት ዳዊትን እጅግ ያዋረደ ከአስሩም ቁባቶቹ ጋር ህዝብ ሁሉ እያየ እስራኤል ሁሉ እያየ ድንኳን ተተክሎለት ከአባቱ ሚስቶች ጋር የተኛ ሰው ነው የመንግስት ግልበጣ ያደረገ ሰው ነው አቤሴሎም የእስራኤልን ልብ ሁሉ ሰረቀ ይላል ዳዊትን ሊገድለው ሞክረ ዳዊትን ሊገለው በመጣ ጊዜ ዳዊትም እያለቀሰ ባዶግሩን ሆኖ ደብረ ዘይት ተራራን ወጣ ይላል በምን ነው የልጅ የወለድኩት እያለ ህዝብ ሁሉ እያለቀሱ ተከተሉት ይላል አቤሰሎም በጣም ቂመኛ ሰው ነው ወንድሙ የእሱን እህት ስለደፈረበት አድብቶ ከሁለት ዓመት በኋላ በጣም ነው ታሪኩ ኬዳች ውስጥ አነቦ መታስት ነግረው ምን ወንድምሽ አይደለም አክሽን ነገር በልብሽ አትጠብቂ አቤሰሎምም ወንድሙን ክፉም በጎም አልተናገረውም ይላል ሁለት ዓመት ሙሉ እዚ ውስጥ መርዝ ነበር ቂም በቃል ነበረ ከሁለት ዓመት በኋላ ገደለው ይላል ከዛ ዳዊት አቤሴሎምን እጅግ ናፈቀ ይላል ደግሞ ተመልሶ ይህንን ሰው ሁን ያልኳቸውን ሰው ናፈቀ ከዛ አቤሴሎም ሞተ እንደገና ጸጉሩን ጭንቅላቱን የዛፍ ቅርንጫፍ ይዞት ተንጠልጥሎ ነበረ ሰዎች መጥተው ልቡን ወቅተው ገደሉት የዛ ቀን የሆነው ነገር ደግሞ እስራኤልን ሁሉ ያስደነገጠ ነበር ጠላታቸው ነው የሞተው ያን ጊዜ ዳዊት ልጄ ሆይ ልጄ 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 ምን እኔን በአንተ ቦታ ድፍት ባደረገኝ መቃበሬ ላይ አጥቆም መቃበሬ ላይ አልቆም ከዚህ በኋላ ልጅ አይደለም አንተ ኔን አሳዳ ልትገለይ ነበረ ምስቶችን ደፍራሃል ምናምን አይደለም ያለው ልጅ ልጄ ልጄ እስራኤል ሁሉ አበዱበት በዳዊት ላይ ምን ማለት ነው እንዲህ የሆነውን ሰው እንዲህ ያሳደደህን ሰው እኛ ሁሉ ብንሞት ለካ ግድ የለህም ነበረ እንዴት ለሱ ተራራ አለ አሉት ከዛ ዳዊት ተሰማውና ወጥቶ ህዝቡን አጽናና ህዝብ ሁሉ እንደተሸነፈ እያንዳንዱ ጸጥ ብሎ ተከናንቦ በየድንኳኑ ገብቶ ነበር ይላል ክብር ለጌታ ይሆን ይህንን ልብ ጌታ ይስጠን ሶስተኛው ነገራችሁ ሳሚ ነው የሳውል ዘመድ እንዲህ ከፍ ባለ ተራራ ላይ ይሄዳል የሳሚ ዘመድ ማነው የሳውል ዘመድ ሳሚ ዳዊትና ጦረኞቹ ከታች ይሄዳሉ ሳሚም ይላል ድንጋይ እያነሳ ትቢያ እየበተነ ወደ ዳዊት እየወረወረ ይረግመው ነበር ይላል አንተ የደም ሰው በደም ተይዛሃል አንተ ምናምንቴ እግዚአብሔር መንግስት ለልጅ አሳልፎ ሊሰጥ ነው እያለ ይሰድበው ነበረ የጦሮ አዛዥ አቢሳ ተበሳጨና ይሄ የሞተ ውሻ ጌታዬን የሚሰድበው ለምንድ ነው አንገቱ አንገቱን ልቆረጠው አለ ዳዊት ምን እንዳለ ታውቃላችሁ? ተውት እግዚአብሔር ስደበው ብሎ ልኮት ይሆናል ምናልባት እግዚአብሔር ስለሱ ስድብ ምረት ያደርግልኝ ይሆናል እና ምንም አታድርጉታል ክብር ለጌታ ይሁን በገዛ እጁ ማይበቀል በቀደል ለእግዚአብሔር አሳልፈው የሚሰጥ እኛም ይቅር እንድንል ምረት እንድናደርግ በገዛ እንዳንበቀል እግዚአብሔር ይፈልጋል እግዚአብሔር የይቅርታን ሰው ምረትን የሚያደርግ ሰው እንደ ልቤ ይለዋል ቁጥር ሁለት ሶስተኛ ዳዊት የእግዚአብሔርን ፈቃድ በብዙ የሚፈልግ ደግሞ የሚያደርግ ሰው ነበር ዳዊት አንዱ መታወቂያው ሁሌ እግዚአብሔር ሳይናገረው አይወጣም ዳዊት እንደሱ ነበር አንደኛ ምን አልኩ ሲያጠፋ የሚመለስ ይቅር የሚል ሁለተኛ ሲበደል ይቅር የሚል በራሱ የማይበቀል ይቅርታ የሚያረግ ሰው ነው እግዚአብሔር እንደ ልብ የሚለው ሰው ሶስተኛ እግዚአብሔር ፈቃዱን የሚፈልግ የሚያደርግ ሰው ሁለተኛ ሳሙኤል አምስት ከ17 ጀምሮ ታሪክ አለ ቤታቸው አንብቦት ቅድም እንዳልኩ አጭራጭር ነው ብዬ አለው ሁለተኛ ሳሙኤል አምስት ከ 1ሰባት እስከ 20 ላይ ፍልስጤማውያንም መጡ በራፋይም ሸለቆ ተበተኑ ይልና ዳዊትም እግዚአብሔርን ልውጣን ብሎ ጠየቀ እግዚአብሔርም ውጣ በጀ አሳልፌ እሰጥሃለው አለ ዳዊትም ወጣ ጠላቶቹንም ውሃ እንደሚያፈርስ እግዚአብሔር ጠላቶቼን አፈረሳቸው ሲል የዛን ቦታ ስም ምን ብሎ ጠራው ይላል በዓል ፓራሲም አለው ይላል የሚገርመው የሚቀጥለው ነው ቁጥር ሀያ ሁለት ላይ ዝቅ ብሎ ማለት ነው ሁለት ቁጥር ዝቅ ብሎ ፍልስጤማውያንም ደግመው መጡ ይላል እነዛው ጠላቶች በዛው መንገድ ትላንት ያሸነፋቸው እነሱ መጡ ከዚህ በኋላ ወጥቶ መግጠም ነው እንጂ አሁንም አሁንም እግዚአብሔርን መጠየቅ ምን ያስፈልጋል ዳዊትም ደግሞ እግዚአብሔርን ጠየቀ ይላል ምክንያቱም የሱድል ድል የተያያዘው ከእግዚአብሔር ፈቃድና ከእርሱ ጋር መሆን ጋር ነው ትላንት ያደረግከው ነገር ዛሬ ላይ ሰራ ይችላል ትላንት የሆነው ነገር ዛሬ ላይ ሆን ይችላል እግዚአብሔርም የነገረው ነገር የሚገርም ነው እንዳትወጣ ፊት ለፊት አለው በጀርባ በኩል ውጣ ዛፉ ላይ የሹክሹክታ ድምፅ ስትሰማ እኔ ቀድሜ ወጥቻለውና ያን ጊዜ ቸኩል አለው ይላል መንገዱን ሲቀይር ታያላችሁ ወጣ ጠላቶችን መታ ብሎ ይናገራል የዳዊት ድል ከእግዚአብሔር ፈቃድ ጋር የተያያዘ ነበር በነገር ሁሉ እግዚአብሔርን የሚጠይቅ ሰው ነበር ዳዊትን አንስቶ መቸም ከጎልያድ ጋር የነበረውን ነገር አለማንሳት አይቻልም አንዲት ጥቅስ ብቻ ነው ምነግራችሁ ው ይሄ የተመጠነ ስለሆነ አንዲት አንድ ቁጥር ነው ምነግራችሁ ዳዊት መጥቶ ማን ነው የእግዚአብሔርን ህዝብ የሚገዳደር ይሄ ማን ነው አለና የእሱ ቃል ለሳኦል ተሰማ ይላል ሳኦል ጋር ሲሄድ ሳኦል የጎሊያድን ሲቪ ያነብለታል አትችለው ጦረኛ ነው ረጅም ነው ተለቅ ነው ብረት አለው ምናምን ይለዋል የገጥመዋለዋል እንዴት አለው በሜዳ እያለው በጎቼን ስጠብቅ አንበሳና ድብ ወደ እኔ የመጡ ነበር አለ እና ከበጎቹ መካከል አንዱን ይዞ ይሄድ ነበር አለ እኔም ሄጄ እነጥቀውና አስጥለው ነበር ይላል ከአንበሳ ላይ በጊዞ ሴት አንተ አላበዛው ምንድ ሌላ ብላ የኔን አይደለም ብሎ ያስጥለዋል በተነሳብኝም ጊዜ ይላል ማለት አንበሳው ተበሳይቶ ወደ እኔ ላይ በተመለሰ ጊዜ በጄ አንቄ እገድለው ነበር አለ ማንን አንበሳና ድብ ስለዚህ አንበሳና ድብ ያሸነፍቁ እኔ ሰውዬ እንዴት ሰው ያቀተኛል አይደለም ያለው እሱ ነው የፈለጉት አንድ ቁጥር ያልኩት አንደኛ ሳሙኤል 1737 እንዲህ አለ ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር እስቲ እግዚአብሔር በሉ የሚያስጠለው እግዚአብሔር ነው በሉ ልምዴ አይደለም በሉ ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ካልተገረዘ ፍልስጤማዎች ያስጠለኛል አለ ማ እግዚአብሔር ትላንት ማን ይወስዳልኝ እግዚአብሔር ዛሬ ማነው የሚያስጥለኝ እግዚአብሔር ለፈቃዳችን ሳይሆን ለፈቃዱ ስንኖር ፈቃዱን ስንፈልግ እግዚአብሔር እንደ ልቤ ይልናል እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የኤሴ ልጅ ዳዊትን አገኘው ተብሎ ተጻፍ ዳዊትም በራሱ ዘመን የእግዚአብሔርን ሀሳብ ማለት ፈቃዱን ካገለገለ በኋላ እንቀላፍ ለዚህ እግዚአብሔር ፈቃዱን የሚፈልግና የሚያደርገውን ሰው እንደ ልቤ ይለዋል ሶስቱን ጨርሰ አራት ዳዊት እኔ ማነኝ ቤቴስ ምንድን ነው ያለ በትህትና የሚመላለስ ሰው ነበር ኦፍ ኦል ሂዝ ድን ታላቅነት ዳዊት ሃምብል ሰው ነበር የእግዚአብሔር ሰዎች ባህርያት እንድሱ ነው መጀመሪያ ምናልኩ ሲያጠፋ የሚመለስ ሁለተኛ ምናልኩ ሲበደል ይቀር የሚል ሶስተኛ ምናልኩ ፈቃዱን የሚፈልግና የሚያደረግ አራተኛ ምናልኩ ትሁት የሆነ ሰው ዳዊት የመጨረሻ ልጅ እንደነበረ ቅድም ነገራቸኋለሁ ስምንተኛ ልጅ ነው ሳሙኤል ራሱ ቤት ሲመጣ አልነበረም ሰባት ልጆች ተሰልፈው ነበረ በፊት ሳኦልን በትከሻ ስለቀባ ነገሩ በትከሻ ነው ብሎ እነ ብል ሊቀባ ጀምሮ ነበረ ሲይ ለካ የእግዚአብሔር ሀሳብ ትከሻ ሳይሆን ልብ መሆኑን ዳዊት ጋር ሲደርስ ነው የታወቀው ምክንያቱም ያኔ ባለተከሻው ከተቀባ ዛሬም እንደሱ ነው ሲል ሰው እንደሚያ አይደለም እኔ ልብን ነው ማየው አሳለፈ ሰባት ሰዎች አለፉ የለም ማንም በቃ ልጆች ሲባል አይ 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 አንድ ልጅ አለ በግ የሚጠብቅ ተብሎ ዳዊት ሊጠራ ሄደ ዳዊት ና ምንድን በጊዜ ገና በጎቹ እየበሉ ነው ሲባል እንግዳ መጥቷል ከበግ ጥበቃ ተመቶ። መጥቶ ሳሙኤልም በወንድሞቹ ፊት ዳዊትን በዘይት ቀባው ከዚያን ቀን ጀምሮ የእግዚአብሔር መንፈስ ወረደበት ይላል ክብር ለጌታ ይሁን ከዛ ዳዊትን የኖረ እግዚአብሔር ከጠላቶቹ ባሳረፈው ጊዜ እኔ በዝግባ ቤት እኖራለው የእግዚአብሔር ቤት ግን በታቦ በድንኳን ውስጥ ነው ቤቱን እሰራለው አለ በጣም ቆንጆ ሀሳብ ነው ናታንም ይህን የመሰለ ሀሳብ በልብ ያለውን አርጋሉ እንዴት የሚገርም ሀሳብ ነው ደስ የሚል ሀሳብ እግዚአብሔር ከክፉ ሀሳባችን ብቻ አይደለም ጥሩ ከሚመስል ግን ፈቃዱ ካልሆነም ሀሳብ ያወጣናል ናታን በማግስቱ መጣና ተሳስች ነው ትላንት የነገርኩ በራሴ ነው ዛሬ ግን የእግዚአብሔርን መልእክት ይጀመጥቻለ አለ ምን ነው ሲለው አንተ በእጅ ደማለ አንተ ቤት የምትሰራለኝ ቤት የሚሰራለኝ ከአንተ ጉልበት የወጣ ልጅ ነው አለ ልጅ ነው እንጂ የሚሰራው አንተ አይደለም ግን ይሄንን ስላሰብክ እኔ ለዘላለም ለአንተ ቤት እሰራለሁ አለው የአንተ ዙፋን ለዘላለም ይሆናል አለ ቁጥር 18 ላይ እንደዚህ ይላል ሁለተኛ ሳሙኤል 718 ላይ ንጉሱም ዳዊት ገባ ይላል የታቦቱ ላ እግዚአብሔር ጋር ገባ በእግዚአብሔርም ፊት ተቀምጦ እንዲለ ጌታ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ ቤቴስ ምንድን ነው ሲቀኝ እጃችሁ ጌታ እግዚአብሔር ሆይ ይበሉ እስከዚህ ያደረስከኝ እኔ ማንኝ ቤቴስ ምንድን ነው በሉ የእውነት የሆንልን የእውነት ህይወት ይሆንልን ይሄ ዳዊት ይገባኛል ሳይሆን አይገባኝም ነው እኔ ማነኝ ማለት ይሻላል ሳለው ከማለት ረኔ ማነኝ ቤቴስ ምንድን ነው ከጣሪያ በታች ኢየሱስ የገባው ረኔ ማነኝ ቤቴስ ነው ከጣሪያ በታች ኢየሱስ የገባው የእሱን ተቃራንው ይልበልላችው አረኔ ከሌ ከማናንሳለው እግዚአብሔር ቢወደኝ ስለሚገባኝ ነው አቤት ኔ እንድ እያለ የሚዘምር የለም እንዲ ግን የሚኖር ብዙ ሰዋል እግዚአብሔር እኔን ቢመርጥ አይገርምም የሚል ሰዋለ የሌላ ሰው መዳን የሚገርመው ሰዋለ እኔን የሚገርመኝ የራሴ መዳን ከነገር ሁሉ እግዚአብሔር በትህትና ይደሰታል ወገኖች ከምንም በላይ ሚልኪያ ስድስት ስምንት ላይ እንደዚህ ይላል ሰው ሆይ መልካሙን ነግረሃል እግዚአብሔር ከአንተ የሚፈልገው ምንድን ነው ይላል ከሱ በፊት ከስድስት ቁጥር በፊት ብዙ መስዋዕቶችን ሺ አውራ በግ ዘይት ምናምን እያለ ይናገር ይናገር ሰው ሆይ እግዚአብሔር ካንተ የሚፈልገው ሶስት ነገር ነው ይላል ፍርድን ታደርግ ዘንድ ምረትን ትወድ ዘንድ

ምን ብሎ ነው ግን ከላይ የሚጀምረው ኦ ሞርታል መማርኛ ማለት ነው አንተ ሟች አንተ ነገ የምትሞት እግዚአብሔር ኢሞርታል ነው እኛ ደግሞ ሞርታሎች ነ ሞርታል ሰው በምድር ላይ ሲኖር አምላኩና ክብረ ነው ማለፍ ያለበት ክብር ለጌታ የእግዚአብሔር መስዋዕት የተሰበረ መንፈስ ነው የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅ የሚለው አንድ ነገር በዚህ ጉዳይ ላይ አንድ ነገር ብቻ ልንገራችሁ ላችሁ እግዚአብሔር ትልቅ ነው እግዚአብሔር አንደኛ ኢየሱስ አንደኛ ምናምን የሚለው መዝሙር ብዙም ደስ አይለኝም እኔ ማለት አንደኛ ማለት ከዛ ደግሞ ብርና ነሀሰ ደግሞ የሚሸልሟሉ ማለት ነው እንደሱ የሚባል ነገር የለም እግዚአብሔር እግዚአብሔር ነው ብቻውን ከእግዚአብሔር ጋር የሚወዳደር የለም እግዚአብሔር አሁን አናጢ ቤት ብትገቡ አናጤው አንደኛ ሁለተኛ ሶፋ ሶስተኛው ወንበሩ ምናምን አይባልም አናጤው ለብቻ ነው ከዛ የጆቹን ስራ ነው የምታወዳድሩት እና እግዚአብሔር ከማንም ጋር አይወዳደርም እግዚአብሔር ትልቅ ነው የእሱ ታላቅ የለም እኩያም የለም ታናሽም የለም እግዚአብሔር እግዚአብሔር ነው ታላቅ ነው በጣም ብዙ ብለን አልቀድም እግዚአብሔር ትልቅ ነው ከምናስበው በላይ ነው ይህ ትልቅ እግዚአብሔር ይህ ሀያል እግዚአብሔር አዛብ ሁሉ በገንቦ ውስጥ እንዳለ የውሃ ጠብታ ማለት ናስ ናቲንግ ማለት ነው የሆኑለት እግዚአብሔር በአንድ ነገር ብቻ ይሸነፋል ይሸነፋል በምን ካላችሁኝ በትህትና ትህትና ብቻ ነው እግዚአብሔርን የሚያሸንፈው አንድ ጥሩ ምሳሌ ይሰጣችኋለሁ ወደዚች ብቻ ስለ አካብ በአንደኛ ነገስት ሀያ ላይ ብዙ ነገር ይናገራል አካብ ማለት በጣም የተረገመ ሰው የነበረ ሰው ነው ህዝቡን ወደ ጣዖት የመራ እግዚአብሔርን ያሳዘን እግዚአብሔርን የሚያስቆጣ ነገር በጣም ያበዛ ነው ይላል ስለሱ ሲናገር ብቻ አንደኛ ነገስት 2025 ላይ የእሱን ማንነት ሰመራይዝ ያደርገዋል አካ ማን ነው ስትሉ አንደኛ ነገስት 2025 በአንድ ቁጥር እንዲህ ይላል በእግዚአብሔር ፊት ክፋት ለመስራት ራሱን እንደሸጠ ማለት አካብ ተሸጧል የለም መልካም ላርግም ቢል የለም የተሸጠቃ የለም በቃ?። ክፋት ለመስራት ራሱን ሸጧል በጎ ማድረግ አይችልም ሸጧል ራሱን ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳቸው እንደ አካብ ያለ ሰው የለም ይላል በቃ እርጉም ሰው ነው ይላል ይህ ሰውዬ ሚስቱ ናቡቴን አስገድላ ታሪክ ውስጥ አልሄድም ናቡቴ የሚባለውን አንድ መስኪን ሰው አስገድላ በግፍ አስገድላ አካብ ተነስቶ የናቡቴን እርሻ ሊወርስ በሄደበት ሰዓት ኤልያስ ተገናኘው ጠላቴው ያገኘኝን አለው እግዚአብሔር የነገረኝ ነገርአለዋል ክፉ ነገር አመጣባሃለሁ ይልል እግዚአብሔር ፈጽሜ እጠርግሃለሁ ይልል እግዚአብሔር ከአንተ ወንድን ሁሉ አጠፋለሁ ይልሃል እግዚአብሔር ያንተን ስጋ ውሾች ይበሉታል የኤልዛቤልን ደም ውሾች ይሉሱታል ይልል እግዚአብሔር አለው ይሄ ትቢተኛ ይሄ ክፉ የነበረ አካብ ይህን በሰማ ጊዜ ያልተጠበቀ ነገር አረገ አምስት ነገር አረገ ይላል አካብም ልብሱን ቀደደ ይላል ልብሱን ቀደደ ማቅ ለበሰ ማቅ ማለት ጥቁር የሀዘን ልብስ ማለት ነው ማቅ ላይ ተኛ ጾመ የዛን ቀን አልበላም አካብ ብሎ ሄደ ይላል ነገስታት ድረታቸውን ነፍቶ ነው ሄዱት ይህንን አውጣው ያኛውን ግደለው ያኛውን እሰረው ምናም እያሉ ነው የሚሄዱት እሱ ቅስስ ብሎ ሄደ ምግብ ላቀ ዛሬ ምግብ አልበላም እግዚአብሔር የፍርድ ቃል ተናግሮኛል ምግብ የምበላበት ቀን አይደለም ይሄንን ባደረገ ጊዜ እግዚአብሔር የተናገረው ለኤልያስ የነገረው ቃል በጣም የሚገርም ነው እግዚአብሔርን አሸነፉ ኤልያስ አለ ጉዶኛ አለሁ በፊቴ እንደተዋረደ አየህን በፊቴ የተዋረደ ስለሆነ የተናገርኩትን ነገር በልጁ ላይ አመጣለሁ እንጂ በሱ ላይ ላመጣ አልችልም አለ በሱ ላይ መጨከን አል ሰው እግሬ ወድቆ መርገጥ አይሆንልኝም አለ ሰው እኔ ጋር ተዋርዶ ላላነ ሰው አልችልም አለ ሰው ትሁት ሆኖ እኔ እግር ስር መጥቶ በዛው እንደወደቀ ሊቀር አልችልም አካብም ቢሆና እጥቀን ነው ቀን እንጂ እሱ ብቻ አይደለም አምልኮ አምልኮ የአንድ ቀን ጉዳይ አይደል ወገኖች አምልኮ ቆመ ምን ሲባል መብራት ጠፋ ወይም ደግሞ ኪቦርዱ ተቆለፈበት የሚባል አምልኮ የለም እሱም አምልኮ ነው ግን አምልኮ እሱን ያልፋል አምልኮ ህይወት ነው አምልኮ ለእግዚአብሔር ማንነትና ላደረገልን ውለታ የምንሰጠው ሁልንትናዊ ምላሽ ነው ሁልንትናዊ ምላሽ ነው ስለዚህ እዚህ ከመዘመር ከማሸብሸብ ያልፋል እሱም ነው ግን ይበልጣል ከሱ ያልፋል እስኖተ ዋንደ ኢቨንት የአንድ ቀን ጉዳይ አይደለም አምልኮ ከፍቅር ከክብርና ከመሰጠት የሚመነጭ ነገር ነው በጣም እግዚአብሔርን ከመውደድ እግዚአብሔርን ከማክበር ኦነር ከማድረግ ታ በዚህ መለኪያ ሲታይ ዳዊት እውነተኛ አምላኪ ነበር የእግዚአብሔርን ቃል በጣም የወድ ሰው ነበር መዝሙር 18 ሄዳችሁ ማየት ትችላላቸው ገጾች ናቸው ቃልህ በጉሮሮዌ ሲገባ እንዴት ጣፈጠኝላል ህግህ ለእግሬ ምንድነዋል መብራት ለመንገዴም ብርሃን ዳዊት እግዚአብሔርን የሚጠማ ሰው ነበር ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ሁሌ አንተን አንተን አለች ይሄ ነው ሁሌ የተሰጠ ሰው ነበር በመዝሙር በቀኔ በዝማሬ እግዚአብሔርን ያመልክ ነበር በህይወቱ ሁሉ ያመልክ ነበር በስጦታ ደግሞ ያመልከው ነበር እግዚአብሔር እንደዚህ ይላል አንደኛ ዜና 293 ላይ ከዚህም በላይ ደግሞ ቤተ መቅደሱ ሲሰራ ከዚህም በላይ ደግሞ የአምላኬን ቤት ስለወደድኩ እግዚአብሔርን የሚወድ ነው ቤቱን የሚወድ ስለወደድኩ ለመቅደሱ ካዘጋጀውት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላክ ቤት ሰጥቸዋለሁ ላ እውነተኛ አምልኮ መስጠትን የሚጨምረ ክብር ለጌታ ይሆን ሰብአ ሰገሎች በኮከብ ተመርተው ኢየሱስ ያለበት ጋራ ሲደርሱ ደስ አላቸው ወደ ቤትም ገብተው ህፃኑን ከእናቱ ጋር አዩት ወድቀውም ሰገዱለት ይላል ሰግደው ብቻ ግን አላቆሙም ሳጥኖቻቸውንም ከፍተው እጣን ወርቅና ካርቢ ያቀረቡለት ይላል አሸብሽቦ እልል ብሎ ብቻ መሄድ የለም የሚከፈት ነገር አለ እግዚአብሔር ሲወደድ ሲመለክ ምክንያቱም እግዚአብሔርን ከሀብት አክብር ተብሎ ተጻፈ ክብር ለጌታ ስለዚህም እግዚአብሔር የሚወደውን ሚያከብረውን ራሱን የሰጠውን ሰው እንደ ልቤ ይለዋል ማንነቱ የሚያመልከውን ሰው እስከ መጨረሻ ድረስ ጌታ ድናመልክ እግዚአብሔር ይርዳ ዳዊት የሚገርም አንድ በጣም አንብቢያው ደግሜ ደግሜ እያነቡ በጣም የገረመኝን አንድ ቃል ልንገራችሁና ማጠቃለያ ላይ ልልሄድ ነገስት አንድ አርባ ሰባት ላይ አዶኒያስ ሊነግስ በሆነ በተንኮል የዳዊት ልጅ አንደኛው ሊነግስ ብሎ ሰለሞን እንዲነግስ ዳዊትን ጠየቁትና ሰለሞን ነገሰ እና መተው ነገሩት ሰለሞን ነገሰ የእግዚአብሔር ፈቃድ ሆኗል አሉት ይልና ቀጥሎ ያለውን ቃል ግን ለማመን ያስቸግራል ንጉሱም ባልጋው ላይ ሆኖ ለእግዚአብሔር ሰገደ ይላል ክብር ለጌታ እየሄድን ብቻ ሳይሆን በአልጋ ላይ ሆነን እንኳን መውረድ አልችልም ትንሽ ይርቀኛል እርዳታ ፈልጋለሁ እዚሁ አመልከዋለሁ ብለው ባልጋው ላይ ለእግዚአብሔር ሰገደ ይላል ክብር ለጌታ ይሁን ጨረስኩ ዳዊት እዚ አንድ ሶስት ደቂቃ ራ ደቂቃ ጭምሬ ማጠቃለያ ወርዳለሁ ዳዊት እንግዲህ ትልቅ እግዚአብሔር ሰው ነው በዘመኑ እግዚአብሔርን ያከበረ ለእኛም ምሳሌ የሆነ ሰው ነው ለእኛም ትምህርት የሆነ ሰው ነው ቅድም የከፈትኩትን አንድ ጥቅስ አሁን ቀጥ እየልልና ለዘጋው ነው እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን ብዬ ነበር የከፈትኩት ቀጥሎ ያለው ምን ይላል እኛ ደግሞ የሃይማኖታችንን ሐዋርያና ሊቀከህን የእምነታችንን ራስና ፈጻሚውን ነው ኢየሱስን ተመልክተን በፊታችን ያለውን ሩጫ በትግስት ማንን አይተን የእምነታችን ፓዮነርና ፊኒሸር የሆነው ጀማሪና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትግስት እንሩጥ ይላል ስለዚህ ዛሬ ስለ ዳዊት ከተማር ነው ነገር ሶስቱን ስለ ክርስቶስ እልና እንጨርሳለን ይላችሁ የብሉይ ኪዳን ስታንዳርድ ዳዊት ነበረ የብሉይ ኪዳን ሰዎች ህይወት የሚለካው በዳዊት ሚዛን ነበረ አዲስ ኪዳን ሰዎች የኔና የእናንተ ደግሞ ት የሚለካው በክርስቶስ ነው ስለዚህ ዳዊት ዳዊት ብለን አንጨርስም ኢየሱስ ብለን የዳዊትን ልጅ አንስተን ሶስት ነገሮች በጭሩ ነው የምናገረው አንደኛ ይቅርታ በሚለው አንደኛና አምስተኛውን ትቼ ሁለት ሶስት አራትን ነው የምናገረው አንዳንድ ደቂቃ አንደኛ ይቅርታ የሚያደርግ ጌታችን ኢየሱስ ክርስቶስ እጅግ የሚምር የሚራራ አምላክ እንደሆነ እናቃለን ሁሉንም ይቅር ብሎ ነው ይቅር በሎ ያለንኛል የሰቀሉትን ይቅር ብሎ ፊቱን ሸፍነው በጥፊ የመት ትንቢት ተናገር የፈጠራቸውን ትንቢት ተናገር እያሉ የነበሩትን የካዱትን የተጠራጠሩትን ሁሉ ይቀር ያለ ነው እኛ ጋር መጣና ምን አለ እኔ እንግዲህ ይቅር እንዳልኳችሁ እናንተም እርስ በርሳችሁ ይቅር ሱ ነው ሁለት የእግዚአብሔርን ፈቃድ የሚፈልግና የሚያደር ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ የእግዚአብሔርን ፈቃድ እያንዳንዱን በሙሉ ያደረገ ነበር የእግዚአብሔር ፈቃድ ባህሪ ምንድ ነው ቢባል በጎና ደስ የሚያሰኝ ፍጹምም ነው ይላል አንዳንዴ ግን ፕሮሰሱን እንደሱ አይደለም ፍጻሜ የሆነው እንጂ አንዳንድ የእግዚአብሔር ፈቃድ ፔንፉል ሊሆን ይችላል ጌታችን ላይ የደረሰው እሱ ነው ልክ ስቅለቱ ሲደርስ ፈንጠር ብሎ ተንበርክኮ የደም ላብ የሚመስል እስከሚያልበው ድረስ ተጨንቆ ይጸልይ ነበር ይላል ያ ጸሎት ለእኔና ለእናንተ ትምህርት ነው እንጂ በእርግጥ ያ ነገር ከእርሱ እንዲወገድ አልነበርም እንዲ ይላል አባት ሆይ ይቺ ጽዋ ከኔ ራቅ ከዛስ ቀጥሎ የሚለው ነገር ግን ያንተ ፈቃድ እንጂ የእኔ ፈቃድ የህይወታችን ሁሉ መመሪያ ይሄ ነው መሆን ያለበት ሶስት መጨረሻ ትህትና ሶስቱ ሁኔታ መሀል ያሉትን ያልኳቸው ሶስተኛ ትህትና ሙሴ በምድር ላይ ካሉት ሰዎች ሁሉ ይልቅ ተዉት ነበር ይላል እንግዲህ ልብን የሚያውቅ እግዚአብሔር ከሰው ሁሉ ጋር አወዳድሮት አንደኛ ነው አለ የልብ ነገር ነው ትህትና ዋናው ሙሴ በጣም ትዉት አንደኛ ነበር አለ እንደሱ አይነት ትዉት ሰው የለም ይላል የዳዊትን ትዕት ሰማይና ምድር ከተፈጠሩ ጀምሮ እንደ ጌታችን እንደ ኢየሱስ ክርስቶስ ትዉት ታይቶ አይታወቅም በፊልጵስስ ሁለት ላይ እሱ ከእግዚአብሔር ጋር ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል ምን ማለት ነው አብና ወልድ እኩል ሆነው እያሉ ወልድ ወርዶ የባሪያን መልክ መስሎ ራሱን ባዶ አድርጎ ሰው ሆኖ ለመገኘት እንደማነስ ማነስ አልቆጠረውም የተወለደው በበረት ነው የኖረው ተራ ነው የሞተው በመስቀል ነው የደቀ መዛሙርቱን እግር አጥቦ ነው የተቀበረው በተውሶ መቃብር ነው ይሄ ጌታ እንዲህ አለ እኔ የዋ በልቤም ችሁት ነኝ ከእኔ ተማ እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና የቁጠር ይላል ክብር ለጌታ ይሆን ሁላችንም ቆመን እንጸልያለን